ዛሬ እንግዲህ የእናቶችን ቀን አስመልክተን በጣም ጥሩ ጥሩ ፕሮግራሞችን ያቀረብን ነበር ከዛ ደግሞ ሌሎች የማህበራዊ ዳሰሳዎችንም የዳሰስን ነበር ሀገራችን ያስፈልጋታል ብለን በጽኑ ያመንንበት የስነ ምግባር ጉዳይንም አንስተናል አሁን ደግሞ በአለም አደባባይ ሀገራችንን ከፍ ያደረጉ አትሌቶች የወጡባት መንደር ወደዛ ልንሄድ ነው በደበቆጂ ደስማ በጣም ደስ ይለናል ደበቆጂ ንቋስ ደበቆጂ ላይ ዛሬ የቱሪዝም ሚኒስትር ያዘጋጀው እና ኖክ ኢትዮጵያን በሚል የተዘጋጀ የሩጫ መርሃ ግብር አለ መሰረታዊ አላማው ቱሪዝሙን ለማነቃቃት እና እንደዚህ ታሪካዊ ስፍራዎችን ለማሳየት ነው በቆጂ ለብሔራዊ ደረጃ ምልክት የሆኑ ብዙ አትሌቶችን ያፈራች ነች እና ባልደረቦቻችን ሄርሜላና ቢኒያም ደግሞ ወደዛ አመርተው ያለውን የነበረውን ቆይታ ባጭሩ ሊያስቃኙን ነው አዎ ዛሬ በጧቱ መርሃ ግብር ላይ ነበረ ሩጫ ይተካሄደው ቦቆጂ እንግዲህ እነ ኮማንደር አትሌት ደራርቱ ቱሉን ቀነኒ ሳበቀለ እነ ጥሩነሽን መጥራት እንችላለን ታዲያ እነዚህን ያፈራች ከተማ ላይ ከተማዋን ከማስተዋወቅ አትሌቲክሱን ከማሳደግ ቱሪዝሙን ከፍ ከማድረግ አንጻር በሚል ነው ኢትዮጵያን እንወቅ በሚል የኢትዮጵያ ቱሪዝም ሚኒስቴር ከታላቁ ሩጫ ጋር አንድ ላይ በመተባበር ነው ያዘጋጀው ነው ባልደረቦቻችን እዛ ነበሩ የነበረው ነገር ልከውልናል ምን ይመስላል የሚለውን ነገር እንከታተል እሺ ተከታተል ይመጣል ተመልካቾቻችን 230 ኪሎ ሜትሮችን ተጉዘን ኤንቢሲ ኢትዮጵያ በቆጂ ላይ ይገኛል። ሄርሜላ እንዴት አየሽው? አሁን ብዙ እንቅስቃሴዎች አሉና እዚህ አካባቢ የታላቁ ኢትዮጵያ ሩጫ በበቆጂ ሁለተኛው ዙር እየተካሄደ ነው እዚህና እንዴት ነው ያለው ነገር? በጣም ደስ ይላል። ደስ የሚል ድባብ ነው ያለው። ኤንቢሲ እንግዲህ ይሄን ድባብ ለተመልካቾቹ ሊያጋራ ነው ከአዲስ አበባ ወደ በቆጂ የመጣ ነው። የሯጮቹ ያለው ስሜት ደስ ይላል። በቆጂ ስናነሳ እንግዲህ በአትሌቲክሱ ዘርፍ ከፍተኛ ስሟ የሚነሳ ናት ኢትዮጵያ በአትሌቲክስ በሩጫው ዘርፍ በተለይ ከፍተኛ ወይም ደግሞ ዋና ዋና የሚባሉት አትሌቶች ወጥተውባታል የሚባሉ ሀገር ናት። ነቀነኒሳ ማንሳት ይችላል ነደራርቱን ነጥሮናሽም ሀገር ናት በቆጂ እንዶም በቆጂና አንድ ከዚህ ቀደም የወጣ አንድ ጽሁፍ ነበርና በቆጂን ሲያነጻጽሯት የበቆጂ ከተማ ነዋሪ በጣም በርካታ ቁጥር ያለው ሪከርድ የሰበሩ አትሌቶችን በመያዝ 1.2 ቢሊዮን ህዝብ ካላት ህንድ ጋር ያነጻጸሩ ከዛም የተሻለ ነገር እንዳላት ሲነገር ነበርና በቆጂ በጣም ታሪካዊ ናት እኛም እዚህ የተገኘነው ከዚህ ጋር የተያዙ ጉዳዮችን ለማንሳት ነው ዋነኛ አላማው ግን የዚህ የታላቁ ሩጫ በበቆጂ ዋነኛ አላማው እንግዲህ ያው ቱሪዝሙን ማነሳሳት ቱሪዝም ማነቃቃት ስፖርቱን በተመሳሳይ ማነቃቃት ነውና ትልቅ በቆጂ ላይ የሚተጋጁ ሄሩጫም ከቱሪዝም ሚኒስተር ጋር ነው ቱሪዝም ሚኒስተርና ደግሞ ታላቁ ሩጫ በጋራ ሆኖ ያዘጋጁት ለወቅሽ ኢትዮጵያ የሚል ርዕስ የሚተሰጥቷል በሚል መርቃንም ነው የቱሪዝምን ስናነሳ ቢሆን እንግዲህ በደም ብዙ የሚያበላ ብዙ የሚሰራበት የሚችል ሴክተር ነው በተለይ እንደ ሀገር እንደ ኢትዮጵያ በጣም ብዙ የቱሪስት መስህቦች ቦታዎች አሉንና ለወቅሽ ኢትዮጵያ በሚል መርሃ ግብር የተዘጋጀው ይህም የስፖርት ፌስቲቫል ደግሞ በተለይም ቱሪስቶችን ከማምጣት አኳያ ትልቅ አስተዋጽኦ ይኖራል ወደፊት የተሻለ ጥቅም ይኖረዋል ተብሎም ታምኖበታል አሁን እንግዲህ ሩጫውን እንከታተላለን አብረንም እንሮጣለን ሄርሜላ አብረንም እንሮጣለን ውድ ተመልካቾች እናንተም ደግሞ በቆጂ ላይ የሚደረገውን ሁለተኛው የታላቁ ሩጫን አብራችሁን ልትታደሙ ግብዣችን ነው ሁለተኛ ጊዜ ነው አሁን እየተካሄደ ያለው ስለዚህ ይሄንን ማበልጸግ ከፍ ማድረግ ማስፋፋት በተለይ ከመስረት ልማት ጋር የታዙ የስፖርት መስረት ልማቶችን ከማስፋፋት አንጻር ቀጥለን ትኩረት አድርገን ከምንሰራባቸው የትኩረት መስኮች አንዱ ይሆናል ብዬ አስባለሁ ከስታዲየም ጋር ተያይዞ የመሮጫ መስመር ትራኮችን ጋር ተያይዞ በትኩረት ሊሰራ የሚገባ ጉዳይ ነው ይሄንንም ደግሞ ከህዝባችን ጋር በመሆን በተለመደው አኳኋን የምንሰራ ይሆናል እንደ ቱሪዝም ሚኒስቴር እንግዲህ የታላቁ ሩጫ ሰፖርተር ነን ብዙ ጊዜ በትብብር አብረን እንሰራለን አብረን የመስራታችን ሚስጥር ማንዴታችን ስፖርት ሆኖ አይደለም ነገር ግን በመላው ዓለም እንዳለው
ስፖርት ቱሪዝም አንዱ ለሀገራት ከፍተኛ ገቢ የሚያስገበኘው ነው ለምሳሌ በተለያዩ ሀገራት ያሉትን እነ ቦስተን ማራተን እነ ሎንደን ማራተን በተለያዩ ቦታዎች እነ ቶኪዮ ማራተን የመሳሰሉትን አይነት የሩጫዎች ስናይ ከሩጫው በዘለለ በጣም ብዙ ቱሪስቶች ወደ ከተማው ያመጣሉ አገራችን ውስጥም እነዚህ ነገሮች መለመድ አለባቸው የሚል እምነት አለን አርሲ ዞን ወደ 28 ወረዳዎች ነው ያላት ከዚህ 28ቱ ቡቆጂ አንዱ ነው ቡቆጂ ልዩ የሚያረጋቸው ብዙ ነገሮች አሉ አትሌቲክስ የመጀመሪያው ሲሆን ሌሎች ነገሮችም አሉ አሁን ቡቆጂ ማለት በቢራ ገብስ የሚታወቅ ቦታ ነው በስንዴ የሚታወቅ ቦታ ነው በወተት ላሞች የሚታወቅ ቦታ ነው የወተት ክላስተር ተብሎ የሚጠራ ክላስተር ነው ይሄ እንዳለ እና ቡቆጂ በተለያዩ እንትኖች ይታወቃል ማለት ነው ያ ብቻ ሳይሆን የአርሲ ተራሮች ፓርክ እነም ቡቆጂን ይዞ ጋላማ አካባቢ የሚባል ቦታ ነው በነሱ በኩል ያለው ትልቅ የዱር እንስሳቶች ያሉበትና ለቱሪዝም ምቹ የሆነ ሰፈር ነው ቡቆጂ ማለት በጣም ደስ የሚል ነገር ነው የተመረጠው በጣም ታዳጊ ጻናትም ተሳትፏል ከ11 አመት በታች ጻናትም በውድድሩ ተሳትፈው ነበር በተጨማሪ ደግሞ ከ15 አመት በታች ጻናትም ናቸው የተሳተፉት በጣም ደስ የሚል ሞራል ነበር ውስጣቸው ያለው ሲሮጡ የነበራቸው ሞራል ካሸነፉን በኋላ ኢንተርቪው አርገናቸዋልና በጣም ደስ የሚል ስሜት ውስጥ ነበሩ የሚያልሙትም ነገር አላቸው ሩጫው ጥሩ ነው ግን ትንሽ ይከብዳል እንደዛም ሆኖ በድል አጠናቅቅ ያለው ይያምናለሁ እኔ ካሁን ማዳንቆ አበበ ቢክላን ነው ከነ እግዚአብሔር ካለ ከሁሉም እስከዛሬ ካሉት አትሌቶች በልጬ የነሱን አሪያ ይዤ ሁሉንም በልጬ ሀገራችንን ማስጠራት ነው የምፈልገው አመሰግናለሁ ዛሬ እዚህ ውድድር መጣ ደስታ አሪፍ ነው ሁለተኛው ወጣ ያው እንደዛ ወጣ ነው ብዬ አላስም ግን አንደኛ መውጣት ፈልጌ ነው ያው አላ ሰጣት ግን ችግር የለም ቁጂ የመጀመሪያ ጊዜ ነው ተሳተፍኩኝ ያው እዚህ ላይ ተሳትፌ ነው የመጀመሪያ ሶስተኛ ነው ወጣው አሪፍ ነው ያው ማቃንቂያ ጫልቱ ሪፕሳን ጀደማ ለማፋም በኤ ባዬ ነመት ተውዳ ባዬ ነገመች ሰጅራ ድርጎሜ ከካናሌ አስቲ ቆባዬ ይረትርማቹ ኪያፈ ባዬ ገመዳን My name is Visliego from Kenya So I feel great I thank God to be here in Ethiopia and I really thank God for the victory that we got today. This is my first time, my first experience and I thank God for it. እንዶ ካይሹ አየር ንብረቱ ራሱ ያየር ሁኔታው ይቀያየራል በጣም ሙቀት አለው ቅዝቃዜ አለውና ይሄ ይመስለኛል እዚያ አካባቢ አትሌቶች በደንብ ጎልተው እንዲወጡ ያደረገውና በጣም በተፈጥሮ የታደለ አካባቢ ነውና በቆጂ ከዚህ አንፃር እንግዲህ እኛም ያየነው ነገር የህዝቡን ማቀባበል ሁሉም ነገር እንትን ያለ ነበርና ደስ የሚል ነገር ነበርና ኢትዮጵያ ደግሞ ከዓለም አቀፍ ካገኘሻቸው ሜዳሊያዎች ኦልሞስት አብዛኛውን የሚሉት ወደ 16 የሚሆኑ ሜዳሊያዎች የተገኙት ከቦቆጂ እንደሆነ ከመድረክም ላይ ሲነገር ሰምተናል ከፍተኛውን ቁጥር አትሌቶቻችን እንግዲህ ከቦቆጂ እንደፈሩም ማሳያ ነው ይሄ እንደውም የዲባባ ቤተሰብ ብቻ በተለይም ጥሩነሽ ያገኘቻቸው ወርቆች ከአንድ ሀገር ሪከርድ ጋር አወዳደው በጣም በርካታ ቁጥር ያላቸው ተንታኞች በዚህ ጉዳይ ላይ ሲናገሩ ሰማለሁና በጣም እኛም እዚህ ተገኝተን ይሄን የመሰለ መድረክና ውድድር ማየታችን በጣም የሚያስደስት ነው ሄርሚ አዎ ቆንጆ ስፖርታዊ ውድድር ተመልክተን ነበር ተመልካቾቻችን አብራችሁን ሆናችሁ በቦቆጂ የነበረውን ሁለተኛው የታላቁ ሩጫ ስለተከታተላችሁ ከልብ እናመሰግናለን ያ ወዲያ ቢሽኩ ማቡለ ሽኩ ሽኩ